ሜትሪካል ኳንቲቲ የሆነው ከዚህ ጋር ማለት ነው ኤ ነው ማለት ነው ዴንሲቲ ዘ ቴምፕሬቸር አት which a solid changes to its liquid form is the temperature at which a solid changes to its liquid form is a boiling point b melting point c freezing point d condensation አሁን ጠጣር የሆነ ነገር ወደ ፈሳሽ የምንቀይርበት ከሆነ ኮንስታንት ቴምፕሬቸር የሆነ ኮንስታንት ቴምፕሬቸር ተጠቅመን ጠጣር የሆነ ነገር ወደ ፈሳሽ የምንቀይር የመቀየር ሂደት ምንድነው የሚባለው melting point ነው የሚባለው ስለዚህ መልሳችን ቢ ነው ማለት ሶስተኛ the physical properties of a substance that has no fixed numerical value at a given condition is a density b boiling point c melting point d test እንደገና ላምበው the physical properties of a substance that has no fixed numerical value at a given condition is a density b melting point c sorry b boiling point c melting point d test የሎቹ ዴንሲቲ ቦይሊንግ ፖይንት ኤንድ ሜልቲንግ ፖይንት ምንለው ነገር በመለካት ምናቀው ነገር ስለሆነ ከሆነ ጊቭን ኮንዲሽን አንፃር ቫልዩአቸው ምን ይላል ይለያያል ግን ቴስት ምንለው ነገር ግን ቫልዩ ምን አይሆን ፊክስድ ቢሆን አይችልም መልሳችን ዲ ነው የሚሆነው ከዛ አዲስ ርዕስ ደግሞ እናያለን 2.3 ክላሲፊኬሽን ኦፍ ሳብስታንስ አሁን ልዩ ቅርሶችን በ በተለያየው መንገድ ከፋፍለን ልናያቸው እንችላለን why do scientists need to classify substances scientists need to work with pure substances and apply the techniques of purification to get this substance understanding the science of a substance would be simplified if it is pure አሁን ሳይንቲስቶች ሊቁስ የሚለውን ነገር ሲያጠኑ ለማጥናት በጣም ቀላል የሚሆንላቸው ምንድነው ሳብስታንሱ ወይም ሊቁስ ምን ሲሆን ነው ንጹህ ሊቁስ ሲሆን ነው አሁን ንጹህ ሊቁሶች ራሱ በፓርት ተከፋፍለው ይጠናሉ ማለት there are various types of classification of substances in science አሁን ሊቁሶችን በተለያየ መንገድ ከፋፍለን ለማጥናት እንሞክራለን as this level we classify substances based on their composition and properties አሁን ለክ በሰባተኛ ክፍል ደረጃ ሊቁሶችን ከፋፍለን እናያቸው በመንደነው ከስሪታቸው አንፃርና ካላቸው ባህሪ አንፃር as pure substances and mixtures as pure substances and mixtures matter መጀመሪያው matter የምንለው ነገር በስንት ይከፈላል ነው በሁለት ነው የሚከፈለው mixtures and pure substances ያ ማለት based on physical changes matter is classified into two mixtures and pure substances as you have seen from the diagram ከዛ ሚክስቸር ምንለው ነገር ደግሞ በሁለት ካፕላን ማየት እንችላለን ሄትሮጂነስ ሚክስቸር ኤንድ ሆሞጂነስ ሚክስቸር ፒዩር ሳብስታንስ አር ክላስፋይ ካን ቢ ክላስፋይድ ኢንቱ ቱ ዞስ አር ኤለመንትስ ኤንድ ኮምፓውንድስ ኤንድ ኦልሶ ኤለመንትስ አር ክላስፋይድ ኢንቱ ቱ ኢንቱ 3 ሶሪ ሜታልስ እና ሜታልስ ኤንድ ሜታሎይድስ ኮምፓውንድስ አር ኦልሶ ክላስፋይድ ኢንቱ 4 ኦክሳይድስ አሲድስ ቤዝስ ኤንድ ሳልትስ እነዚህ ነው አንዱ እና ነገሮች ምን ይያልና አንድ ባንድ ያያየን ይላል the first one pure substance ንጹህ ሊቁስ a pure substance is a form of matter that has constant composition and uniform properties throughout the sample አሁን ንጹህ ሊቁስ ምንለው ነገር ምንድነው የቁስ አካል ክፍል ሲሆን ምንድነው ስሪቱ ምንድነው አይቀያየርም እንደገና ደግሞ ባህሪው ራሱ ምንድነው ቋሚ ነው አሁን ቋሚ ስሪት ያላቸውና ባህሪያቸው የማይቀያየሩ የማተር አይነት ወይም የቁስ አካል አይነት ምን ይባላል ፒዩር ሳብስታንስ ይባላል ፎር ኤግዛምፕል ኤ ብሎክ ኦፍ አይረን ኢዝ ኤ ፒዩር ሳብስታንስ ኮንቴኒንግ ኦንሊ ዋን ካይንድ ኦፍ ኮምፖነንት አሁን ለምሳሌ ብሎክ ኦፍ አይረን ወይም አይረን ምንለው አንድ ምንድነው ንጹህ ልዩ ቁስ ነው ምክንያቱም ስሪቱና ኢትስ ኮምፖዚሽን ኤንድ ኢትስ ፕሮፐርቲ አር ዩኒፎርም ስሩአውት ስለዚህ ስሪቱና ኮምፖ ማለት ስሪቱና ያለው ባህሪ ስለማይቀያየር ኤ ብሎክ ኦፍ አይረን የምን ምሳሌ ነው ማለት ነው የንጹህ ልዩ ቁስ ምሳሌ ነው ዋ አናዘር ኤግዛምፕል ዋተር ኢዝ ኦልሶ ኤ ፒዩር ሳብስታንስ ኮንቴኒንግ ቱ ኮምፖነንትስ ሃይድሮጅን ኤንድ ኦክሲጅን ውሃ ራሱ ምንድነው ንጹህ ልዩ ቁስ ነው ምክንያቱም ውሃ የተሰራው ከምንና ከምን ነው ከሃይድሮጅን እና ከኦክሲጅን አሁን ውሃ የትም ቦታ እናገኘው ሁሌም ስሪቱ ምን አይልም አይቀያየርም ወይም ኮንስታንት ነው that means water is
made from hydrogen and oxygen. That is two components. And combined chemically in the definite ratio. Ratio com the hydrogen and oxygen one lemafter combine the other buraso. By chemical bahariacho combine the other buraso ratio ratio and no. Yet I will come. So that you have in Yemen Messalinoman, Yemen Solicus, Messalinomada, and Chilab. Some other common examples of pure substance are oxygen. Some other common examples of pure substance are oxygen, copper, gold, sugar, table salt, and carbon dioxide are examples of pure substance. Pure substance are classified as elements and compounds depending on the constituents of elements. And more, yalla nusulu yuko soch balla chow ya element bezat. Weim yenitra nagar bezat basanti kapalalu bohleti kapalalu. Nasum nitra nagar elements yamalat nitra nagaroch na. ውህዶች ተብለው ይከፈላሉ። ኢለመንትስ ሚንስ ንጥረ ነገር ማለት ነው። ኮምፓውንድስ ሚንስ ኮምፓውንድስ ውህዶች ማለት ነው። ስለዚህ ፒውር ሳብስታንስ አር ክላሲፋይድ አስ ኢለመንትስ ኤንድ ኮምፓውንድስ ዲፔንዲንግ ኦን ዋት ዘ ኮንስታንት ኦፍ ዘ ኮንስታንት ኦፍ ኢለመንትስ ኢለመንትስ ኤንድ ኮምፓውንድስ ኢለመንትስ ኢለመንት ኢዝ ኤ ፒውር ሳብስታንስ ዛት ኮንቴንስ ኦንሊ ዋን ታይፕ ኦፍ ኤ ፓርቲክል ኦር አተም and which is the smallest particles of an element. Element is a pure substance that contains only one type of particle atom which is the smallest particle of an element. አሁን element ንጥረ ነገር የምንለው ነገር የንጹህ ልዩ ቁስ አንዱ ክፍል ነው። ግን ስሪቱ የተሰራው ከምን ብቻ ነው? ከአንድ አተም ወይም ከአንድ ፓርቲክል ብቻ ነው። እንደገና ደግሞ that means atom is the smallest particle of an element. As at present there are 180 known elements. On periodic table like yes and hidden sana matosent elementochen nagenyalen and 118 netra nagerochen nagenyalen among these elements 92 of them occurs naturally while the rest are made man made or artificial elements. አሁን የፔሪዮዲክ ቴብል ላይ ስናነብ 118 ኤሌመንቶችን እናገኛለን። ከነሱ ውስጥ 92ቱ ሰው ሰራሽ ሲሆኑ የተቀሩት ግን ከ92ቱ ውጪ ያሉት ግን ምንድናቸው ማለት ነው? ሰው ሰራሽ ናቸው። man made or artificial ኤሌመንቶች ናቸው ማለት ነው። እሺ how elements need to be classified into groups? ኤሌመንቶችን እንዴት በተለያየ ግሩፕ ከፋፍለን ማጥናት እንችላለን? አሁን ኤሌመንቶች በሶስት ነው የሚከፈሉት። አሁን እዚህ ጋር በደንብ አዳምጡኝ። በሶስት ነው የሚከፈሉት። ያም ማለት የመጀመሪያው class of elements is metals. The second class of elements are non-metals. The third one are metalloids. Metals are elements characterized by their shiny appearance, luster, electrical conductivity, malleability, ductility, and flexibility. The main characteristics of metals are their shiny appearance, luster, as you have seen with our eyes, electrical conductivity, malleability, ductility, and flexibility. አሁን የሜታሎች ዋና መለያ ባህሪያቸው በአይናችን ስናያቸው የሆነ አብረቅራቂ ናቸው። ኤሌክትሪክ የማስተላለፍ አቅማቸው ከፍተኛ ነው። ማሌብሊቲ በቀላ ማሌብሊቲ ዳክታይቲ አሁን የሆነ የተለያየ ነገርን ለመስራት ስንፈልግ የተመዛማኝነት ባህሪያቸው ከፍተኛ ነው። የተለያዩ በመቆራረጥ ምናምን የተለያየ ነገር በማድረግ ቆርቆሮ ልናመርትባቸው እንችላለን። የተለያየ ስራ ለመስራት በጣም ጥሩ እና ተመራጭ የሆኑ የንጹህ ልዩ ቁስ ክፍሎች ናቸው ማለት ነው። ኦል ሜታልስ አር ሶሊድ ሳትሩ ቴምፕሬቸር ኤክሴፕት ሜርኩሪ። አሁን ደግሞ ዘ ሜን ፕሮፐርቲስ ኦፍ ሜታልስ አር ቤዝድ ኦን ዜር ፊዚካል ስቴትስ። ኦል ሜታልስ አር ሶሊድ ሳትሩ ቴምፕሬቸር በት ኤክሴፕት ሜርኩሪ። ነገር ግን ሁሉም ሜታሎች ሩም ቴምፕሬቸር ላይ ሶሊድ ናቸው። ግን ብቸኛዋ ሊኩድ የሆነች ንጥረ ነገር ግን ማናት ማለት ነው? ሜርኩሪ። they have high melting points and boiling points. አሁን ከነጥበ ፍሌታቸው እና ነጥበ ቅልጠታቸው አንጻር ስናያቸው ደግሞ ሁሉም ሜታሎች ምንድናቸው? ከፍተኛ ነጥበ ቅልጠትና ነጥበ ፍሌ አላቸው። so they have high melting points and boiling points. some examples of metals are gold, iron, silver, copper, aluminum, sodium, lead. አሁን periodic table ላይ ስናይ እንደ gold, iron, silver, copper, aluminum, sodium እና lead የመሳሰሉ ንጥረ ነገሮች
ምንድን ናቸው? ሜታል ናቸው ማለት ነው። እሺ ነን ሜታል ሳይሆን ሜታልን ጨረስን። ዘ ሰከንድ ፓርት ኦፍ ኢለመንትስ አር ነን ሜታል ነን ሜታል አር ኢለመንትስ ዛት አር ኖት ሻይ አር ነን ኮንዳክተር ኦፍ ሂት ኤንድ ኤሌክትሪክሲቲ። አሁን ልክ ነን ሜታልን ስናይ ደግሞ በአይናችን ስናያቸው አያብረቀርቁም። ኤሌክትሪክ የማስተላለፍ እና ሙቀት የማስተላለፍ አቅማቸው ዝቅተኛ ነው። ከማን ጋር ስናወዳደራቸው? ከሜታሎች ጋር ስናወዳደራቸው ማለት ነው። ዘ አር ኖት ማሌብሌንድ ዳክታይል። አሁን በቀላሉ ተመዝማዥም አይደሉም። እንደገና ደግሞ በተለያየ መልኩ ሳይዛቸውን በመቀነስ በመጨመር የተለያየ ምርት ለማምረትም እናይሉ አስቸጋሪ ናቸው ወይም አይሆኑ። ስለዚህ ዘ ሜን ፕሮፐርቲስ ኦፍ ነን ሜታልስ አር ዘ ፈርስት ዋን አር ነን ኮንዳክተርስ ኦፍ ሂት ኤንድ ኤሌክትሪሲቲ ዘ ሰከንድ ዋን ዘ አር ኖት ማሌብሌንድ ዳክታይሊቲ ዳክታይል። ነን ሜታልስ ጀነራሊ ኤግዚስት አስ ሶሊድስ ኦር ጋዝስ አት ሩም ቴምፕሬቸር። እዚህ ጋር ይሁን አሁን ቅድም ሜታሎች ምን ብለናል? ሁሉም ሜታሎች ከሜርኩሪ በስተቀር በሶሊድ ስቴት ይገኛሉ ብለናል። ግን ብቸኛዋ በሊኩድ ስቴት የምትገኛት ሜርኩሪ ነች ብለን ነበር። ወደ ነን ሜታሎች ስንመጣ ግን ሁሉም ሜታሎች በምን ነው የሚገኙት? በሶሊድ መልክ ነው የምናገኛቸው በብዛት። ካልሆነ ደግሞ በምን መልክ ነው የሚገኙት? በጋዝ መልክ ነው የሚገኙት። ከዚህ ከሁለቱ ውጭ ሌላ ባህሪ ሊኖራት የምትችል ማን አለች? ብሮሚን እናያታለን። ስለዚህ ሁሉም አሁን ነን ሜታልስ ጀነራሊ እንዳጠቃላይ ሁሉም የብረት አስተኔዎች የሚገኙት ምንድን ነው? በጠጣር መልክ ነው። እንደገና ደግሞ በጋዝ መልክ ይገኛሉ። ብሮሚን ኢዝ ዘ ኦንሊ ሊኩድ ነን ሜታሊክ ኤለመንት። እሺ ኤክሴፕሽናል የሆኑ ነገሮችን እያያዛችሁ ዘ ኦንሊ ሊኩድ ሜታሊክ ኤለመንት አት ሩም ቴምፕሬቸር ኢዝ ሜርኩሪ በት ዘ ኦንሊ ሊኩድ ነን ሜታሊክ ኤለመንት አት ሩም ቴምፕሬቸር ኢዝ ብሮሚን። ነን ሜታልስ ሪላቲቭሊ ላው ሞልቲንግ ፖይንትስ ኤንድ ቦይሊንግ ፖይንትስ። አሁን ቅድም ምን ብለን ነበረ? ሜታሎች ከመልቲንግ ፖይንታቸውን እና ቦይሊንግ ፖይንታቸውን ስናየው ምንድን ነበር? በአንጻሩ ከፍተኛ ነበር ብለናል፣ ከፍተኛ ነው ብለናል። አሁን ግን የብረት አስተኔዎች ግን ያላቸው ነጥበብ ቅልጠት እና ነጥበብ ፕሌት ምንድን ነው? ዝቅተኛ ነው። ካርበን ኤግዛምፕል ሶፍ ነን ሜታልስ አር ካርበን፣ ሰልፈር፣ ፍሎሪን፣ አዮዲን፣ ፎስፈረስ ኤንድ ሶ ኦን። ሞስት ኦፍ ዘ ነን ሜታልስ አር ጋዥስ አት ሩም ቴምፕሬቸር ሰቻስ ኦክሲጅን፣ ናይትሮጅን፣ ክሎሪን ኢስ። አሁን ደግሞ የብረት አስተኒ ሆነው ኦር ነን ሜታል ሆነው አት ሩም ቴምፕሬቸር ላይ ጋዝ የሆኑ ምሳሌ የሰጡ ብትባሉ ኦክሲጅን፣ ናይትሮጅን እና ክሎሪን። ነገር ግን ዘ ኦንሊ ሊኩድ ነን ሜታል አት ሩም ቴምፕሬቸር ዘ ኦንሊ ሊኩድ ነን ሜታል አት ሩም ቴምፕሬቸር ኢዝ ብሮሚን። ከዛ መጨረሻ ላይ ማንን እናያለን? ሜታሎይድስ አር ኤለመንትስ ዛት ኤግዚቢት ሰም ፕሮፐርቲስ ኦፍ ሜታልስ ኤንድ ሰም ፕሮፐርቲስ ኦፍ ነን ሜታል። አሁን ሜታሎይዶች የምንላቸው ይህ ለመያዝ ራሱ ቀላል የሜታሎችንም የነን ሜታሎችንም ባህሪ ያላቸው ኤለመንቶች ናቸው። ፔሪዮዲክ ቴብል ላይ ምናልባት ፔሪዮዲክ ቴብል ካላችሁ ፔሪዮዲክ ቴብል ላይ ስታዩ ሜታሎችን እና ነን ሜታሎችን የሚለዩ ናቸው። እንደገና ስናያቸው ራሱ ባይን ፔሪዮዲክ ቴብል ላይ ስናነብ በዚግዛግ ላይኑ ላይ የሚገኙት ናቸው። ኤግዛምፕልስ ብሮሚን፣ ሲሊከን፣ ጀርማኒየም፣ አርሰኒክ፣ አንቲሞኒ፣ ተሉሬም ኤንድ ፖሎኒየም። እነዚህ አሁን የጠራዋቸው ሙሉ ምንድናቸው? ሜታሎይድ ናቸው። ስለዚህ ባህሪያቸው ራሱ ምንድን ነው? የሜታልንም የነን ሜታልንም ባህሪ አላቸው ማለት ነው። እሺ ከዛ ቢ አሁን ፓርት ቢ ምን እያየሁ ነው ማለት ነው። የፓርት ኤን ጨረስ። ፓርት ኤ ማለት ፒውር ሜታል ፒውር ሳብስታንስ ሳር ክላሲፋይድ ኢንቱ ቱ ብለን ምንና ምን አለ? ኤለመንት ሴን ኮምፓውንድስ። ኤለመንት ስር ላይ ሜታልን ነን ሜታልና ሜታሎይድን አየን። አሁን ደግሞ ኮምፓውንድ ላይ ደግሞ ኮምፓውንድ እንድንን እናይና በኮምፓውንድ ስር ያሉ ዋና ዋና ፒውር ሳብስታንሶችን እናያለን ማለት ነው። የኮምፓውንድ ኢዝ የፒውር ሳብስታንስ ኮምፖዝድ ኦፍ ቱ ኦር ሞር ኤለመንትስ ዛት አር ኮምባይንድ ኬሚካሊ ኢን ኤ ዴፊኒት ፕሮፖርሽን ኦፍ ፕሮፖርሽን ባይ ማስ። አሁን ኮምፓውንድ ውህድ የምንለው ነገር ምንድነው? የንጹህ ልዩ ቁስ ክፍል ነው። እንደገና ደግሞ ስሪቱ ራሱ ምንድነው? ሁለትና ከዛ በላይ ከሆኑ ምኖች ንጥረ ነገሮች የተሰራ ነው። እነዛ ንጥረ ነገሮች ግን ኮምባይንድ ያደረጉት ምንድን ነው? ኬሚካሊ ነው፣ ፊዚካሊ አይደለም። ኬሚካሊ ኮምባይንድ አድርገው ነው ምን ይፈጥራሉ?
ኢለመንቶቹ ራሳቸው ንጹህ ልዩ ቁስ ነበሩ። እንደገና እነሱ ኬሚካል ኮምፓውንድ በማድረግ ኮምባይንድ በማድረግ ደግሞ አዲስ ልዩ ቁስ ይፈጥራሉ። እሱ ምን ይባላል? ኮምፓውንድስ ይባላሉ፣ ወይም በአማርኛ ውህዶች የምንላቸው ማለት ነው። ኤ ኮምፓውንድ ካን ቢ ዲኮምፖዝድ ኢንቱ ቱ ኦር ሞር ኤሌመንትስ ባይ ኤ ኬሚካል ሚንስ። አሁን ኮምፓውንድ ወደ ሁለት እና ከዛ በላይ ወደ ሆኑ ኤሌመንቶች ምን ሊይዝ ይችላል? ሊፈራርስ ይችላል። በምን አማካኝነት? በኬሚካል ኬሚካዊ አጸግብሮ ስንፈጽምበት ማለት ነው። ካልሆነ ግን በፊዚካል ሚንስ ግን አይሆንም። ፎር ኤግዛምፕል ካርበን ዳይኦክሳይድ ኢዝ ኮምፓውንድ ሲንስ ኢት ካን ቢ ዲኮምፖዝድ ኢንቱ ካርበን ኤንድ ኦክሲጅን ባይ ኬሚካል ሚንስ። ለምሳሌ አሁን ካርበን ዳይኦክሳይድ የኮምፓውንድ አንድ ምሳሌ ነው፣ ግን እሱን ኬሚካዊ አጸግብሮ ስንፈጽምበት ወደ ካርበን እና ወደ ኦክሲጅን ምን ሊሆን ይችላል? ሊፈራርስ ይችላል። ለምሳሌ ውሃ ወተር ኢዝ ኤ ኮምፓውንድ ሲንስ ኢት ካን ቢ ዲኮምፖዝድ ኢንቱ ሃይድሮጅን ኤንድ ኦክሲጅን ባይ ኤ ኬሚካል ሚንስ ማለት ትችላላችሁ። አሁን ውሃ ኮምፓውንድ ነው፣ ነገር ግን ውሃን በማፈራረስ ሌላ ሁለት ንጥረ ነገሮችን ማግኘት እንችላለን። እነሱ ምንና ምን ናቸው? ሃይድሮጅን እና ኦክሲጅን እያለን እንዲህ እያለን ማወቅ እንችላለን ስለ ኮምፓውንድ። ኮምፓውንድ ኢዝ ኬሚካል ኮምባይኔሽን ኦፍ ቱ ኦር ሞር ኤለመንትስ ኬሚካል ኮምባይን ቱጌዘር ቱ ጊቭ ኤ ኒው ሳብስታንስ ዊዝ ኒው ፕሮፐርቲስ። አሁን ኮምፓውንድ የምንለው ነገር ምንድን ነው? ሁለት እና ከዛ በላይ የሆኑ ኤለመንቶች ኬሚካዊ አጸግብሮት ፈጽመው ምን የአዲስ ልዩ ቁስ ይፈጥራሉ። ያም ልዩ ቁስ አሁን እንዳልነው ምንድን ነው? ኮምፓውንድ ቱጌዘር ቱ ጊቭ ኒው ሳብስታንስ ዊዝ ኒው ፕሮፐርቲስ። ሶ ኮምፓውንድ የምንለው ነገር ሁለት አሁን ለምሳሌ ሃይድሮጅን እና ኦክሲጅን ሁለት ኤለመንቶች ናቸው። እነሱ ኤለመንቶች ኬሚካሊ ኮምባይን አድርገው ኮምፓውንድ ፈጠሩ። ስለዚህ ያገኘነው ኮምፓውንድም ውሃ ነው። ውሃ ከሁለቱ ከሃይድሮጅን እና ከኦክሲጅን የተለየ ምን አለ? ባህሪ አለው። ስለዚህ ምንድን እሱ ምን ይህ ማለት ምን ማለት ነው? ከሁለቱ የተለየ አዲስ ልዩ ቁስ ነው ማለት ነው። ማ ውሃ ዚስ ኢዝ ቢኮዝ ኢች ኤለመንት ኢን ኤ ኮምፓውንድ ዳዝ ኖት ሪቴን ኢትስ አይዴንቲቲ። ይህም ማለት ምን ማለት ነው ይላል። ኮምፓውንድ አሁን በኮምፓውንድ ውስጥ የምናገኛቸው ያን ኮምፓውንድ የፈጠሩት ንጥረ ነገሮች የዛን ኮምፓውንድ ባህሪ ምን አይሉም? አይገልጹም። ለምሳሌ ሃይድሮጅን እና ኦክሲጅን በውሃ ውስጥ ይገኛሉ፣ ግን ሃይድሮጅን በውሃ ውስጥ መገኘቱ እና ኦክሲጅን በውሃ ውስጥ መገኘቱ የውሃን ባህሪ ወይም ስሪት ምን አይሉም? አይገልጹም። ምክንያቱም ውሃ በራሱ ምንድን ነው? አዲስ ልዩ ቁስ ነው፣ ከሁለቶቹ የተለየ ማለት ከሁለቱ ንጥረ ነገሮች የተለየ። ዘ ፕሮፐርቲስ ኦፍ ኮምፓውንድ አር ኮምፕሊትሊ ዲፈረንት ፍሮም ዘ ፕሮፐርቲስ ኦፍ ኤለመንትስ ዛት ሜክ አፕ ዘ ኮምፓውንድ። ይህም ምን ብለን ኮንክሉድ ማድረግ እንችላለን? ዘ ፕሮፐርቲስ ኦፍ ኮምፓውንድ አር ኮምፕሊትሊ ዲፈረንት ፍሮም ዘ ፕሮፐርቲስ ኦፍ ኤለመንትስ ዛት ሜክ አፕ ዘ ኮምፓውንድ። እሺ ኤለመንትስ ኬሚካሊ ኮምባይን ዊዝ አዘር ኤለመንትስ ቱ ፎርም ኮምፓውንድስ። ንጥረ ነገሮች ከሌላ ንጥረ ነገር ጋር በኬሚካዊ አጸግብሮት አማካኝነት ሲገናኙ ምን ይፈጥራሉ? ኮምፓውንድ ይፈጥራሉ። ፎር ኤግዛምፕል ሶዲየም ክሎራይድ ኢዝ ፎርምድ ባይ ዘ ኬሚካል ኮምቢኔሽን ኦፍ ሶዲየም ኤንድ ክሎሪን ኤለመንትስ። አሁን ሶዲየም ክሎራይድ የምንለው ነገር ኮምፓውንድ ነው። እንዴት ተፈጠረ ብለን ራሳችን በምንጠይቅበት ጊዜ ጥያቄ ስናነሳ ሶዲየም እና ክሎሪን በኬሚካሊ ኬሚካል አጸግብሮት ፈጥሮ ነው የፈጠሩት ማለት ያ ማለት ማለት ክሎሪን ሲደም ፕላስ ኦር ክሎሪን ሪያክት ዊዝ ሶዲየም ዊች ጊቭሳስ ኦር ዊች ይልድስ ሶዲየም ክሎራይድ። ስለዚህ ሶዲየም ክሎራይድ ከሶዲየም እና ከክሎሪን ከሚባሉ ሁለት ኤሌመንቶች ኬሚካሊ ኮምባይን አድርገው የፈጠሩት አዲስ ልዩ ቁስ ነው ማለት ነው። ሰች ታይፕስ ኦፍ ኮምፓውንድስ አር ፎርምድ ባይ ዘ ኮምባይኔሽን ኦፍ ቱ ዲፈረንት ኤሌመንትስ አር ኮልድ ባይናሪ ኮምፓውንድስ። ኤግዛምፕልስ ኦፍ ባይናሪ ኮምፓውንድስ አር ሶዲየም ክሎራይድ፣ ካልሽየም ኦክሳይድ፣ ላይም፣ ካርበን ዳይኦክሳይድ የባይናሪ ኮምፓውንድ ምሳሌ ሊሆኑ የሚችሉት ለምሳሌ ሶዲየም ክሎራይድ ቅድም ከኤግዛምፕል ብለን አንስተን ያየነው፣ ካልሽየም ኦክሳይድ ለምሳሌ ካልሽየም ኦክሳይድ ኢዝ የታይፕ ኦፍ ባይናሪ ኮምፓውንድ ዊች ኢዝ ፎርምድ ፍሮም ካልሽየም ኤንድ ኦክሲጅን አር ኬሚካሊ ኮምባይንድ። ሞስት ባይናሪ ኮምፓውንድስ ኮንቴን ሜታሊክ ኤንድ ነን ሜታሊክ ኤለመንትስ። አብዛኛዎቹ ባይናሪ ኮምፓውንዶች በውስጣቸው ምንና ምን ያዙ? ሜታሊክ እና ነን ሜታሊክ ኤለመንትስ። እሺ ካን ዩ ሜንሽን አዘር ኤግዛምፕልስ ኦፍ ባይናሪ ኮምፓውንድስ? ለባይናሪ ኮምፓውንድ ምሳሌ ሊሆኑ የሚችሉ ሌላ እንትኖችን መጥቀስ ትችላላችሁን? ይላል። አዎ እስኪ እናንተ በደንብ እዚህ ጋር አስፍታችሁ ማየት ትችላላችሁ። ከዛ ሌላኛው የምናየው ምንድነው? ሜክስቸርስ። አዎ ሜክስቸርስ
ፕሪስ በሚክስቸር በድብልቅና በኮምፓውንድ መካከል በጣም ልዩነት አለ። ስለዚህ ሁለቱ እንዳይቀላቀልባቸው አሁን እዚህ ጋር በደንብ ትኩረት ሰጣችሁ አዳምጡኝና ሁለቱን ለመለየት እንሞክራለን። ምንና ምን ኮምፓውንድ እና ሚክስቸር። ኮምፓውንድ ማለት ውህድ ነው፣ የተዋሃደ ነገር ነው። ሚክስቸር ማለት ደግሞ ድብልቅ ነው ወይም ቅልቅል ምንለው ነገር። ሚክስቸርስ አር ኮምቢኔሽን ኦፍ ቱ ኦር ሞር ኮምፖነንትስ ኢን ቫሪንግ ፕሮፖርሽንስ ኤንድ ዘ ኮምፖነንትስ ሪቴን ዜር አይዴንቲቲስ። ሚክስቸር የምንለው ነገር ሁለት እና ከዛ በላይ የሆኑ ኮምፖነንቶች በተለያየ ምን ምጥጥን ቀላቅለን የምናገኛቸው ናቸው። ስለዚህ ግን በምጥጥኑ ውስጥ ያሉት ግን እነዛ ኮምፖነንቶቹ ምን የዛን የሚክስቸሩን አይዴንቲቲ ምን ይላሉ ይወስናሉ። ቅድም ግን ምን ብለን ኮምፓውንድ የሚመሰረተው ሁለት እና ከዛ በላይ የሆኑ ኤለመንቶች ወይም ንጥረ ነገሮች ኬሚካሊ ኮምባይን አድርገው ነው ብለናል። ነገር ግን እነዛ ኬሚካሊ ኮምባይን ያደረጉ ንጥረ ነገሮች የውህዱን አይዴንቲቲ ምን አይሉም ብለን ነበር፣ አይገልጹም ብለን ነበር። ግን ሚክስቸር ላይ ስንመጣ ግን ሁለት እና ከዛ በላይ የሆኑ ኮምፖነንቶች አንድ ሚክስቸር ፈጠሩ። አንድ ሚክስቸር ከፈጠሩ በኋላ የሚክስቸሩን አይዴንቲቲ ምን ይላል? በሚክስቸር ውስጥ ያሉት ኮምፖነንቶቹ የሚክስቸሩን አይዴንቲቲ ምን ይላሉ ይወስናሉ። ሚክስቸርስ አን ላይክ ኮምፓውንድስ አር ፎርምድ ባይ ዘ ፊዚካል ኮምቢኔሽን ኦፍ ኮምፖነንት። ሚክስቸሮች ከኮምፓውንዶች የሚለዩበት ምክንያት ምንትን ስሪታቸው ወይም የሚፈጠሩት ምን በማድረግ ነው? ሁለት እና ከዛ በላይ የሆኑ ኮምፖነንቶችን በፊዚካሊ ምን በአካላዊ በአካላዊ ንክኪ ምን ስናደርጋቸው ወይም ስንቀላቅል ነው። በቃ በራሳችን ማለት ዘስ ሚክስቸር ዳዝ ኖት ሃቭ ኤ ኮንስታንት ኮምፖዚሽን። ስለዚህ ሚክስቸር የምንለው ነገር ምን የለውም? ቋሚ የሆነ ስሪት የለውም። ቅድም ግን ምን ብለናል? ኮምፓውንድ ኢዝ ኤ ታይፕ ኦፍ ፒውር ሳብስታንስ ዊች ሃቭ ኤ ኮንስታንት ኮምፖዚሽን ኤንድ ኤ ዩኒፎርም ፕሮፐርቲስ ብለናል። ግን እዚህ ጋር ሚክስቸር ላይ ስንመጣ ግን ዩኒፎርም ፕሮፐርቲም ሊኖረው አይችልም፣ እንደገና ደግሞ ኮንስታንት ኮምፖዚሽንም ሊኖረው አይችልም። ዘይ ካን ቢ ሰፓሬትድ ባይ ፊዚካል ሚንስ ኤግዛምፕል። ስለዚህም ምንድን ነው በአካላዊ ፊዚካል ኮምባይን አድርገን ስለፈጠር ናቸው በፊዚካል ኮምቢኔሽን ስለተፈጠሩ ሚክስቸሮችን ምን ማድረግ እንችላለን? አንዱን ኮምፖነንት ከሌላኛው ኮምፖነንት መነጣጠል እንችላለን። ይህንን ለማድረግ ደግሞ የምንጠቀማቸው ቴክኒኮች አሉ። እሺ ኤግዛምፕል፣ ለምሳሌ ታፕ ዋተር በመጠቀም ኢንክ፣ ሳልት ሶሉሽን፣ ሱገር ሶሉሽን፣ ሚልክ፣ ሶይል፣ ፔትሮሊየም አሎይስ ኤንድ ኤር አር ኤግዛምፕልስ ኦፍ ዋት ሚክስቸርስ ሶሪ ዘይ ካን ቢ ሴፓሬትድ ባይ ፊዚካል ሚንስ የሚለውን እሷ ጋር ያው ትንሽ እንደ መግቢያ እንዲሆናቸው፣ ለምሳሌ አሁን ዲካንቴሽንን በመጠቀም ፈርመንቴሽንን በመጠቀም ሌላም ይሄ ማግኔትን በመጠቀም ምን ማለት እንችላለን? አንድ ሚክስቸሩን የሚክስቸሩን ኮምፖነንቶች መለያየት እንችላለን ማለት ነው። ጥልያ ምናምን በመጠቀም ማለት ነው። እሺ አሁን ቴብል 2.2 ዘ ዲፈረንስ ቢትዊን ኮምፓውንድስ ኤንድ ሚክስቸርስ የሚል ቴብል አለ። እኔ እስኪ አሁን በዘ ዲፈረንስ ቢትዊን ኮምፓውንድስ ኤንድ ሚክስቸርስ ሶሪ ኮምፓውንድ ኤንድ ሚክስቸር a compound has a fixed composition but a mixture has a variable composition. አሁን ውህድ የምንለው ነገር ቋሚ ስሪት አላቸው። ለምን? ምክንያቱም ንጹህ ልዩ ቁስ ነው። compound is a part of a pure substance. mixture has a variable composition. ውህድ ይሄ ቅልቅል የምንለው ነገር ግን ስሪቱ ምንድነው? የተለያየ ነው። እሺ a compound has a new set of properties. yes compound የምንለው ነገር ምንድነው? አዲስ ልዩ ቁስ ነው። ነገር ግን the components of a mixture retain their properties or identity. አሁን በሚክስቸር ውስጥ የሚገኙ ኮምፖነንቶች የሚክስቸሩን ምን ስሪት ወይም መለያ ባህሪው ምን ይላሉ ይወስናሉ ብዬ ነበር ቅድም። ስለዚህ አሁን ይህም ልዩነታቸው ነው ማለት ነው። a compound has a definite formula but a mixture does not have a definite formula. አሁን ኮምፓውንድ አሁን ውህድ ስንፈጥር በደፊኒት ሬሽዮ ስለሆነ በኦር በደፊኒት ፕሮፖርሽን ስለሆነ ምን አለ? ደፊኒት ፎርሙላ አለ፣ የታወቀ ፎርሙላ አለ። ነገር ግን ሚክስቸር ላይ ግን ምን የለም? ደፊኒት ፎርሙላ የለም። ፎርምዳስ የሪዛልት ኦፍ ኬሚካል ቼንጅ። አሁን ኤቭሪ ኮምፓውንድ ኢዝ ፎርምድ ባስ የሪዛልት ኦፍ ኬሚካል ቼንጅ በት ኤ ሚክስቸር ኢዝ ፎርምድ ባይ የፊዚካል ቼንጅ። አሁን ሁለቱ በጣም ልዩነት አላቸው።
Its components can only be separated by chemical means, but the components of mixtures can be separated by physical means. ይህን ደረጃውን በደንብ አስቀምጦልናል በግልጽ የማንና የማን ልዩነት በኮምፓውንድ እና በሚክስቸር መካከል ያለውን ልዩነት ማለት ነው። ከዛ ክላሲፊኬሽን ኦፍ ሚክስቸርስ የሚላለ እሺ፣ ክላሲፊኬሽን ኦፍ ሚክስቸርስ ላይ ስናይ ሚክስቸርስ አር ክላሲፋይድ ኢንቱ ቱ አሁን ድብልቆች በሁለት ነው የሚከፈሉት። እነሱም እንግዲህ እንደምታውቁት ዋህድ ዘር ድብልቅ ኤንድ ሌዘር ድብልቅ ሆሞጂነስ ሚክስቸርስ ኤንድ ሄትሮጂነስ ሚክስቸርስ። ዘ ፈርስት ዋን ሆሞጂነስ ሚክስቸር ኦር ሶሉሽን። በቃ ሆሞጂነስ ሚክስቸር ማለት ዋህድ ዘር ድብልቅ ምንለው ነገር ምንድን ነው? ሶሉሽን ሙሙት ነው። ስለዚህ ሆሞጂነስ ሚክስቸር ኢዝ ኤ ሚክስቸር ኢን ዊች ዘ ኮምፖዚሽን ኦፍ ኤ ሚክስቸር ኢዝ ዘ ሴም ስሮ ዘ ሳምፕል። አሁን ዋህድ ዘር ድብልቅ ስንል ምንድን ነው? ቅልቅሉን ወይም ድብልቁን ስናየው እንትን ሚክስቸሩ የተፈጠረበት ወይም ስሪቱ ምን አለ ለምን ማለት አንችልም፣ መለየት አንችልም። ለምሳሌ አሁን የሳልት ሶሉሽን ብንወስድ፣ አሁን የጨው ሙሙትን ብንወስድ፣ ሱገር ሶሉሽን ብንወስድ፣ ስሪቱ ነው የተፈጠረው ከውሃና ከስኳር ሙሙት ነው። ግን የስኳር ሙሙት ነው የጨው ሙሙት ነው ብለን ለመለየት ትንሽ ያስቸግረናል። ስለዚህ ምንድነው የሆሞጂነስ ሚክስቸር ኢዝ የሚክስቸር ዊች ዘ ኮምፖዚሽን ኦፍ ዘ ሚክስቸር ኢዝ ዘ ሴም ስሩአውት ዘ ሳምፕል። ሄትሮጂነስ ሚክስቸር ኤ ሚክስቸር ዛት ዳዝ ኖት ሃቭ የዩኒፎርም ኮምፖዚሽን ስሩአውት ዘ ሳምፕል ኢዝ ናውን አስ ሄትሮጂነስ ሚክስቸር። አሁን ይሄኛው ከዋህደ ዘር ድብልቅ ወይም ደግሞ ከሆሞጂነስ ሚክስቸር ጋር በጣም ተቃራኒ ነው። ለምን? ይሄ ቋሚ የሆነ ስሪት ምን የለውም። ኮምፖዚሽኑ ላይ ስናይ ወይም የተፈጠረበት አፈጣጠሩ ላይ ስናይ ቋሚ የሆነ ምን የለውም፣ ስሪት የለውም። ምክንያቱም በአይናችን አይተን ራሱ ምን ማለት እንችላለን፣ ይሄ ሄትሮጂነስ ሚክስቸር ነው ወይም ደግሞ ሌዘር ድብልቅ ነው ብለን መለየት እንችላለን ማለት ነው። ዋትስ ዘ ዲፈረንስ ቢትዊን ሆሞጂነስ ኤንድ ሄትሮጂነስ ሚክስቸርስ። አሁን ደግሞ እዚህ ጋር ሰንጠረዥ ያለች እስኪ እንያት አብረን። እሺ ሆሞጂነስ ሚክስቸር ኤንድ ሄትሮጂነስ ሚክስቸር ኢት ሃዝ የዩኒፎርም ኮምፖዚሽን ስሩአውት። አዎ ሆሞጂነስ ሚክስቸር ምንለው ነገር ምን አለ? ኢት ሃዝ የዩኒፎርም ኮምፖዚሽን ስሩአውት። አዎ ስሪቱ ምን አይል፣ ከጊዜ ጊዜ ከወቅት ወቅት ቦታ ቦታ ምን አይል፣ አይቀያየር። ምን ማለት ነው? ተመሳሳይ ነው ማለት ነው። ኢት ዳዝ ኖት ሃቭ የዩኒፎርም ኮምፖዚሽን ስሩአውት። ይሄ ደግሞ ስሪቱ ምን ይላል? እንደ ሁኔታው ምን ይላል? ይቀያየራል። ምን ሄትሮጂነስ ሚክስቸር ሲሆን ማለት ኢት ሃዝ ኖት ቪዚብል ባውንደርስ። አሁን በዋህድ ዘር ድብልቅ መካከል ስንል ተቀላቅሎ አሁን ብዙ እንትኖች የሆነ እዛ አካላትን ቀላቅለን ስናይ አንዱ ከአንዱ ምን ለመለየት ምን እንላለን? በጣም እንቸገራለን። ሲጀመርም አይለየን። እሺ ሄትሮጂነስ ሚክስቸር ላይ ብናይ ግን ኢት ሃዝ ኤ ቪዚብል ባውንደርስ ኦፍ ሰፓሬሽን። ለምሳሌ ይሄ ማለት በግልጽ የሚያሳያችሁ የዘይትንና የውሃን ድብልቅ ወስዳችሁ ሞክሩት። የዘይቱንና የውሃውን ድብልቅ ስታዩ የውሃው ዴንሲቲው ከፍተኛ ስለሆነ ከስር ላይ ይቀመጣል፣ ዘይቱ ደግሞ ከላይ ተንሳፎ እናገኘዋለን። ስለዚህ በሁለቱ መካከል ያለውን ምንድን ባውንደሪያቸውን ምን ማለት እንችላለን? በአይናችን አይተን ይሄኛው ውሃ ነው ይሄኛው ዘይት ነው ብለን መለየት እንችላለን። እሺ ኢትስ ኮምፖነንትስ ካኖት ቢ ሲን ባይ አወር ኔክድ አይስ ኦር ባይ ማይክሮስኮፕ። አሁን ልክ አሁን ቅድም እንዳየነው የውሃንና የዘይትን ቅልቅል ወስደን ይሄኛው ዘይት ነው ይሄኛው ውሃ ነው እንዳልነው፣ ከሆሞጂነስ ሚክስቸር ላይ ስንመጣ ግን በአይናችን አይተን እንትኑ ኮምፖነንቶችን በአይናችን አይተን በቀላሉ መለየት አንችልም። ስለዚህ ምንድነው በምነው በብዛት መለየት የምንችለው በማይክሮስኮፕ ቢሆን የበለጠ የተሻለ ይታየናል ማለት ነው። እሺ እንደገና ለሄትሮጂነስ ሚክስቸር ላይ ግን ኢትስ ኮምፖነንትስ ካን ቢ አይደንቲፋይድ ባይ አወር ኔክድ አይስ። ይሄ ግን በሄትሮጂነስ ሚክስቸር ከሆነ በቀላሉ በአይናችን አይተን መለየት እንችላለን ማለት ነው። ኢት ኮንስትስ ኦፍ ኦንሊ ዋን ፌዝ። አሁን ሆሞጂነስ ሚክስቸር ሃዝ ኦንሊ ዋን ፌዝ በት ሄትሮጂነስ ሚክስቸርስ ኢት ኮንቴንስ ሞር ዛን ዋን ፌዝ። ይሄ ከአንድ በላይ ፌዝ አለው፣ ይሄኛው ግን ምን አለው? ከሁለትና ከዛ በላይ ፌዝ ሊኖር ይችላል። ይሄኛው አንድ ፌዝ ብቻ ማለት ሆሞጂነስ ሚክስቸር ሲሆን አንድ ፌዝ ብቻ ነው የሚኖረው። ሄትሮጂነስ ሚክስቸር ሲሆን ግን አንድ እና ከዛ በላይ። ለምሳሌ እንዴት ማለት ነው ብትሉ ውሃን እንበልና ውሃንና
የሆነ ምን ልበላ ለሄትሮጂነስ ሚክስቸር ምሳሌ የሚሆን አሁን ለምሳሌ ስኳርን ወሰድን። ልክ ውሃውን እና ስኳሩን ወስደን ስንቀላቅል መጀመሪያ ላይ ውሃውና ስኳሩ ምን አይነት ስኳሩ ሶሊድ ፌዝ ላይ ነው ያለ፣ ውሃው ደግሞ ሊኩድ ፌዝ ላይ ነው ያለ። ስለዚህ ስንት አገኘን? ሁለት ፌዝ አገኘ። ሊኩዱን ማለት ውሃንና ዘይትንም ወስዳችሁ ብታዩት የውሃና የዘይት ስሪታቸው ሲጀመር ስለማይመሳሰል ከአንድ በላይ ፌዝ ሊኖረው ይችላል። ማን ሄትሮጂነስ ሚክስቸር። እሺ ኤክሰርሳይዝ 2.4 አይደንቲፋይ ዌዘር ዘ ፎሎዊንግ አር ፒውር ሳብስታንስ ኦር ሚክስቸር። አሁን የመጀመሪያው ምን ይላል? አይደንቲፋይ ዌዘር ዘ ፎሎዊንግ አር ፒውር ሳብስታንስ ኦር ሚክስቸር። እሺ ኤ ሲ ዋተር ይላል። ሲ ዋተር ፒውር ሳብስታንስ ነው ወይስ ሚክስቸር ነው የሚለውን መለየት። ጎልድ፣ ቾክ፣ ኦይል፣ ብለድ፣ አልኮል ኦር ኢታኖል። አሁን የባህር ውሃን ስናይ ምንድን ነው የሚሆን? ሚክስቸር ነው የሚሆን። የብዙ ነገሮች ቅልቅል ነው የባህር ውሃ። ጎልድ የፒዩር ሳብስታንስ ነው። ጎልድ ዝ የታይፕ ኦፍ ኤለመንት ዊች ዝ የፒዩር ሳብስታንስ። ቾክም እንትን ኢት ዝ የኮምፓውንድ ሶ ኢት ዝ የፒዩር ሳብስታንስ። ኦይል የሚክስቸር ኦይል ዝ የኮምፓውንድ ሶ ኢት ዝ የፒዩር ሳብስታንስ። ብለድ ኢት ኢዝ ኤ ሚክስቸር ኦፍ ዲፈረንት ፓርቲክልስ። አልኮል ኦር ኢታኖል ዊች ኢዝ ኤ ኮምፓውንድ ሶ ኢት ኢዝ ኤ ፒውር ሳብስታንስ። ሶ ኤክሴፕት ኤ ኤንድ ኢ ኦል አር ፒውር ሳብስታንስ። እሺ ሁለት ሶስት እና እንደገና ፓርት ቱ ራይት ሾርት አንሰር ፎር ዘ ፎሎዊንግ ኩዌሽንስ የሚለውን እስኪ እናንተ ሞክሩት። ካልሆነ ደግሞ ለመስራት ካስቸገራችሁ ኮመንት ላይ ጻፉልኝና እሰራላችኋለሁ። ስለዚህ በሌላ ቪዲዮ ቼንጅ አራውንዳስ የሚለውን እናያለን ማለት ነው። ለዛሬ ይበቃናል። አመሰግናለሁ። ይህንን ቻናል ለብዙ ሰዎች እንዲዳረስ እና ለእናንተም ሌላ We'll be right back.